ሰላም ውድ የErmiE-learning ቤተሰቦች ዛሬ እንግዲህ የፋይናንሻል ማኔጅመንት 1 ቻፕተር 4 የመጨረሻውን ክፍል ፓርት 3 ነው ይዤላችሁ የመጣሁት። በዚህ ፓርት የምናየው ታይፕስ ኦፍ ሪስክ እና ካፒታል አሴት ፕራይሲንግ ሞዴልን እናያለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረግ የደወል ምልክቷን በመጫን አዳዲስ የአካውንቲንግ ኤንድ ፋይናንስ ኮርስ ቪዲዮዎች ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ኦኬ እንጀምር። ከዚህ በፊት በነበሩት ቪዲዮዎች እንግዲህ ስለ ሪስክ እና ስለ ሪተርን ስለ ፖርትፎሊዮ ሪስክ ስለ ፖርትፎሊዮ ሪተርን እንዴት ካልኩሌት እናደርጋለን የሚለውን አይተናል። ዛሬ ደግሞ የምናየው ታይፕስ ኦፍ ሪስክ ነው። ስለዚህ ሁለት አይነት ሪስኮች አሉ፣ ዳይቨርሲፋይድ ሪስክ እና ነን ዳይቨርሲፋይድ ሪስክ ወይም አንሲስተማቲክ ሪስክ እና ሲስተማቲክ ሪስክ ብለን እንጠራቸዋለን። ሶ ምንድናቸው የሚለውን ለየብቻ በደንብ ለይተን እናያቸዋለን። ስለዚህ የአሴቱን ቶታል ሪስክ ወይም የኢንቨስትመንቱን ቶታል ሪስክ ለማግኘት እኚህ ነን ዳይቨርሲፋይድ ሪስኮች እና ዳይቨርሲፋይድ ሪስኮችን ስንደምረው ቶታል ሴኩሪቲ ሪስኩን ይሰጠናል ማለት። ነገር ግን ዳይቨርሲፋይድ ወይም አንሲስተማቲክ ሪስክ ስንል ምን ማለት ነው? When you say diversified risk, as the name indicated, the risk it can be diversified. It can be eliminated based on the company's the management decision. The management decision diversified መሆን የሚችል eliminate መሆን የሚችል ሲጀመርም ሪስኩ የሚመጣው ኢንተርናሊ ካምፓኒ ስፔሲፊክ በሆኑ ኢሹዎች በፕሮዳክት ዴቨሎፕመንት በሎው ስፒድ ኤንድ በተለያዩ ምክንያቶች የሚመጣ ሪስክ ነው። ነገር ግን ምን መደረግ ይችላል? ይሄ the portion of asset risk it can be attributed to a specific firms and it can be eliminated. Because of these events occur somewhat independently, they can be largely diversified away to the negative event affected one firm can be offset by the positive event for another firms ማለት ምን ማለት ነው? እኚህ ኢቨንቶች ራሳቸውን ችለው ኢንዲፔንደንትሊ ይመጡ ናቸው። ለምሳሌ የህጉን ብናይ ስትራይኩን ብናይ ፕሮዳክት ዴቨሎፕመንት ላይ ወይም በተለያየ ኢንትሪ ስፔሲፊክ የሚመጡ ሪስኮች ኢንዲፔንደንትሊ ይመጣሉ፣ አፌክት ያደርጉናል፣ ኔጌቲቭሊ ኢፌክት አላቸው። ነገር ግን ምን ማድረግ እንችላለን? የአንዱን ኢንቨስትመንት ኔጌቲቭ ሪስክ በሌላ ኢንቨስትመንታችን ፖዚቲቭ ኦፍሴት ማድረግ እንችላለን። ለዚህ ነው ሪስኮችን ዳይቨርሲፋይድ የሚሆኑ ሪስክ ብለን ለምሳሌ በአንድ ኢንቨስትመንት የምናገኘው ኢንካም ሪተርን እየቀነሰ ካለ ወይም በዛ በኩል ያለ አንድ ሪስክ ካለ ይሄንን ሌላ ቦታ ኢንቨስት በማድረግ ምን ልናደርገው እንችላለን ማለት ነው። ከዚህ እናጣ የነበረውን በዛኛው ማግኘት እንችላለን ማለት። ነገር ግን ነን ዳይቨርሲፋይድ ሪስክ የምንላቸው የትም ብንሄድ ማናመልጥባቸው ሪስኮች ናቸው። ለምሳሌ it attributed to the market factor that affect all firms ማለት የትኛውን ቦታ ላይ ደን ኢንቨስት ብናደርግ ምንም አይነት ኢንዱስትሪ ውስጥ ብንገባ ልናመልጣቸው ማንችላቸው ዳይቨርሲፋይድ ማድረግ ማንችላቸው ሪስኮችን ነው ነን ዳይቨርሲፋይድ ሪስክ ኦር ሲስተማቲክ ሪስክ የምንላቸው። ለምሳሌ ኢንፍሌሽን፣ war, monetary or fiscal policy of the government. We cannot eliminate such types of risk by diversifying or by investing a different area or sector ማለት ነው። ስለዚህ እንደዚህ አይነት ሪስኮች ደግሞ የምንላለን ነን ዳይቨርሲፋይድ ሪስክ እንላቸዋለን ማለት ነው። ኦኬ ኔክስት የምናየው ሪስክ ኤንድ ሪኳየርድ ሬት ኦፍ ሪተርን ነው። ስለዚህ ሁላችንም ኢንቨስት ስናደርግ ሚኒመም ኤክስፔክትድ የምናደርገው ሪተርን አለ። ኦኬ የትም ቦታ ብራችንን ኢንቨስት ስናደርግ ምን ያክል ሚኒመም ሪተርን ነው የምንፈልገው? በትንሹ እስከ ምን ያክል ሪተርን ነው ኢንቨስት ያደረግነው ገንዘብ ወይም የገዛነው አሴት ሪተርን ሊያመጣልን የሚለውን ካልኩሌት እናደርጋለን። ይሄንን ነው required rate of return የምንለው ማለት ነው። the minimum expected return that would induce an investor required it ማለት ማንኛውም አይነት ኢንቨስተር ዝም ብሎ ገንዘቡን አይሰጠንም። ምን ይፈልጋል? ሪተርን ይፈልጋል። ስለዚህ ያ እሱ የሚፈልጋት ሚኒመም በትንሹ ምን ያክል ከዛ ኢንቨስትመንት ማግኘት ይፈልጋል የሚለው required rate of return እንለዋለን። ስለዚህ ይሄን required rate of return ሜጀር ከምናደርግባቸው ከምንለካባቸው መንገዶች አንደኛው the capital asset price model እንለዋለን። ይህ capital asset pricing modelን በመጠቀም required rate of returnን ካልኩሌት ማድረግ እንችላለን ማለት። so the required rate of return of a security is influenced by the risk-free rate and a premium which is compensated for a security risk ማለት ነው። ስለዚህ የማንኛውም አይነት ሴኩሪቲ የማንኛውም አይነት ኢንቨስትመንት required rate of return ነው አፌክት የሚሆነው በሁለት ነገሮች ነው። የመጀመሪያው ሪስክ ፍሪ ሬት ነው። ሁለተኛው ፕሪሚየም ሪስክ የምንለው ምን ማለት ናቸው የሚለውን እናያለን።
ስለዚህ እኚህን ሪስክ ፍሪ ሬትንና ፕሪሚየም ሬቱን በመጠቀም ካፒታል አሴት ሞዴልን በመጠቀም ሪኳየርድ ሬት ኦፍ ሪተርን ኦን ኤኒ ሴኩሪቲን ዲተርማይን ማድረግ እንችላለን ማለት ነው። ስለዚህ ሪኳየርድ ሬት ኦፍ ሪተርንን ስንፈልግ ካፒታል አሴት ሞዴልን ተጠቅመን ሪኳየርድ ሬት ኦፍ ሪተርንን ስንፈልግ በዚህ ፎርሙላ ነው ምን ፈልገው ማለት ነው። አንዳንድ መጽሐፍቶች ላይ አር ብቻ ሊል ይችላል። ኬ ስንል እዚህ ጋር ሪኳየርድ ሪተርን ነው። ስለዚህ ሐሳቡ ከገባን ችግር የለው። መጽሐፍ ላይ አንዳንድ ጊዜ ይሄ ኬ ለምሳሌ አር ሊለው ይችላል ኦር ሰምቲንግ ዜን required return of J asset የአንድ አሴት ወይም የአንድ ሴኩሪቲ required ሬቱን ለማግኘት risk free ሬቱ ሲደመር beta of J asset and into market rates of the asset minus risk free rate of the asset ማለት ነገር ግን አሁን እዚህ ጋር የማርኬት ሬቱንና ሪስክ ፍሪ ሬቱን ስንቀንስ ቅድም ያላት ምን እናገኛለን? ፕሪሚየም ሬት እናገኛለን። the difference between the market rate እዚህ ጋር የምናያት የማርኬት ሬቱ እና የሪስክ ፍሪ ሬቱ ልዩነት ለምሳሌ ይሄኛው 10 ሆኖ ይሄኛው 7 ቢሆን ሪስክ ፕሪሚየሙ ምን ያክል ይሆናል ማለት ነው? 3 ይሆናል ማለት ነው። ነገር ግን ሪስክ ፍሪ ሬት ራሱ ማለት ምን ማለት ነው? ሪስክ ፍሪ ሬት ማለት ምን ማለት ነው? ሪስክ ፍሪ ሬት የምንለው ኢንቨስተሩ ኢንቨስት ባያደርግ እንኳን ሪስኩ ዜሮ የሆነበት ሪተርን ማለት ለምሳሌ አንድ ሰው ገንዘብ ካለው ምንም ቦታ ኢንቨስት ባያደርገው ባንክ ቢያስቀምጠው ስንት ፐርሰንት ያገኛል? 7% ያገኛል። ስለዚህ ያቺ ምን ትባላለች ነው? ሪስክ ፍሪ ሬት እንላታለን። ወይም ደግሞ የገቨርንመንትን ትሬጀሪ ቢል ብንገዛ ያ ሪስክ ፍሪ ሬት ነው። ምንም እንኳን ኢንቨስት ባናደርግ ያቺን ሪስክ ዜሮ የሆነለት ሪተርን እናገኛለን። ስለዚህ ኦልዌይስ ኢንቨስት ስናደርግ ከዚህ ከ7% በላይ ሪተርን ማግኘት አለብን ማለት ምክንያቱም ከ7% በላይ ሪተርን ካላገኘ ለምን ኢንቨስት እናደርጋለን? ባንክ ቢቀመጥ ይችላል ገንዘቡ ማለት ነው። ስለዚህ ሪስክ ፍሪ ሬት የምንላት እቺ ነው። ፕላስ ቤታ ደግሞ ስንል which is it measure how much non-diversified risk or market risk affect the asset ነው የሚለው። non-diversified risk ያላቸው ቅድም ያላቸው ዳይቨርሲፋይድ መሆን የማይችሉት ሪስኮች በምን ያክል መጠን ነው ሴኩሪቲውን ወይም ኢንቨስትመንቱን አፌክት የሚያደርጉት የምትለውን የምትለካልን ሜዠርመንት ስሎፓችን ነች። ዜን ቅድም እንዳልነው ደግሞ ማርኬት ሪስክ ደግሞ አለን እዚህ ጋር ማርኬት ሪስክ አሁን ደግሞ ገበያ ላይ ያለው የዛ ሴኩሪቲ ሪስኩ ምን ያክል ነው የሚለውን እንለካለን። ዜን ማይነስ ቅድም ያገኘናት ሪስክ ፍሪ ሬትን ስንቀንስ የማርኬት ሬቱና የሪስክ ፍሪ ሬቱ ሪስክ ፕሪሚየም ይሆናል። ሪስክ ፕሪሚየሙን በቤታ አባዝተን ሪስክ ፍሪ ሬቱ ላይ ስንደምረው ምኑን ማግኘት እንችላለን ማለት ነው? ሪኳየርድ ሬት ኦፍ ሪተርኑን ማግኘት እንችላለን። ከዚህ ኢንቨስትመንት አት አ ሚኒመም ኤክስፔክት የምናደርገው ሪተርን ምን ያክል ይሆናል የሚለውን በዚህ ፎርሙላ ማግኘት እንችላለን ማለት እዚህ ጋር ዌር ተብሎ ማብራሪያ ተሰጥቷል። እሱም ማየት እንችላለን። then the next question how can we determine a beta ነው ስሎፓን እንዴት ዲተርማይን ማድረግ እንችላለን ነው። non diversified ሪስኮች በምን ያክል መጠን ነው ሴኩሪቲውን ወይም ኢንቨስትመንቱን አፌክት የሚያደርጉት? ቅድም ያልነው ፖለቲካል ኬዝ ሊሆን ይችላል፣ ዋር ሊሆን ይችላል፣ ሞኔታሪ ኦር ፊስካል ፖሊሲ ሊሆን ይችላል። በምን ያክል መጠን ነው ኢንቨስትመንታችን አፌክት የሚያደርጉት የሚለው ስሎፓን ሜዠር ለማድረግ ደግሞ ቤታ ካልኩሌት እናደርግ። ቤታን ለማድረግ ደግሞ ካልኩሌት የምናደርገው correlations ባለፉት ቪዲዮዎች እንዳየነው correlations of assets at a market multiplied by standard deviations of the asset divided by standard deviations of the market ማለት ስለዚህ ማርኬቱ ላይ ያለው የኮሪሌሽን የአሴቱ የኮሪሌሽን ቫልዩ and የአሴቱን ስታንዳርድ ዲቪዬሽን እንፈልጋለን። then የማርኬቱን ደግሞ በዛ ገበያ ላይ ተመሳሳይ ሴኩሪቲዎች የሚገበያዩበትን የሪስክ መጠን ስታንዳርድ ዲቪዬሽን እንሰራለን። then ይሄንን ለዚህ ስናካፍል ቤታውን ማግኘት እንችላለን ማለት በኤግዛምፕል እናየዋለን። ነገር ግን ቤታ ቅድም ብለናል ቤታ በጨመረ ቁጥር ቤታው እየጨመረ በሄደ ቁጥር በጣም ሪስኪ የሆነ ነው ማለት ነው። ለምሳሌ 2 ሲሆን በጣም ሪስኪ ነው፣ 1 ሲሆን እንደዛው ሪስኪ ነው። ነገር ግን ቤታው በጨመረ ቁጥር required rate of return ይጨምራል። ምክንያቱም if the risk is increase return አብሮ ስለሚጨምር ማለት ነው። ምክንያቱም ቅድም ባየነው ፎርሙላ ለምሳሌ እዚህ ጋር ቤታው በጣም 5 የሚሆን ከሆነ አባስተን የምናገኘው ቁጥር ከፍ ይላል። ሪስክ ፍሪ ሬቱ ላይ ስንደምረው required rate ይጨምራል። ቤታው እየቀነሰ መጣ ማለት ደግሞ required rate of return ሪስኩ እየቀነሰ መጣ ማለት የምናገኘው ሪተርን በዛው ልክ እየቀነሰ ይመጣል ማለት። ስለዚህ ለምሳሌ ቤታው 2 ከሆነ twice ሪስፖንስ አለው ማለት ነው። ሪስኩን በሁለት
ከፍ ሲል ሪተርናችንን በዛው ልክ ከፍ ይላል። አንድ ሲሆንም ተመሳሳይ ነው። ዜሮ ከሆነስ unaffected by the market movement ነው። ይሄ ሴኩሪቲ ይሄ ኢንቨስትመንት በማርኬቱ ምንም አፌክት አይሆንም፣ በነን ዳይቨርሲፋይድ ሪስክ አፌክት አይሆንም ማለት። ምክንያቱም ለምሳሌ ቅድም ባየነው ፎርሙላ ይሄ ዜሮ ሆነ ማለት ቤታው ዜሮ ሆነ ማለት ምን ማለት ነው? የምናገኘው 7%ን ሪስክ ፍሪ ሬቷን ብቻ ነው ማለት ነው። ስለዚህ ምንም አይነት ነን ዳይቨርሲፋይድ ሪስኮች ኢንቨስትመንታችን አፌክት አያደርጉም። በኔጌቲቭም ካየነው በዛው ልክ ነው። ቤታው እየቀነሰ በመጣ ቁጥር ከሪተርኑ አብሮ ምን እያደረገ ይመጣል ማለት ነው? እየቀነሰ ይመጣል ማለት ነው። ይሄ ኦፖዚት ዳይሬክሽን ይሄዳሉ። ይሄኛው ደግሞ the same direction እየጨመሩ ይሄዳሉ። ኦኬ በኤግዛምፕል እናየው እስቲ። ዓለም is considered two investment opportunity ሁለት አይነት ኢንቨስትመንት ኦፖርቹኒቲ አላት ዓለም። ኤክስ ኤንድ ዋይ አሴት ላይ ኢንቨስት ማድረግ ትፈልጋለች ወይም ኦፖርቹኒቲ አላት። she estimated that standard deviations of x የኤክስ ስታንዳርድ ዲቪዬሽኑ ከኤክስፔክቴሽኗ አክቹዋሉ ዲቬት ሊያደርግ የሚችልበትን ስታንዳርድ ዲቪዬሽን ስትሰራ ስንት መጣ? 10.56% መጣ። ኮሪሌሽን ኮኤፊሺየንቱ ደግሞ ስንት መጥቷል? የኤክስ አት የማርኬት ፖዚቲቭ 4.5 መጥቶልናል። የዋይ ደግሞ ኢንቨስትመንት ስታንዳርድ ዲቪዬሽኑ 12.5 ኮሪሌሽን ኮኤፊሺየንት ኦፍ ዘ ማርኬት ስንት መጥቷል? 0.85 ስለ ኮሪሌሽን ከዚህ በፊት በነበረው ቪዲዮ ያወጣናል። እንዴት ነው አሴቶች አብረው ሙቭ የሚያደርጉበት የሚለውን የምንለካበት ነው። ፖዚቲቭ ከሆነ ተመሳሳይ ይሄዳሉ፣ ኔጌቲቭ ከሆነ ደግሞ ተቃራኒ ሳይድ ይሄዳሉ ብለናል። ዜን አጠቃላይ ደግሞ የሁለቱን ማርኬት ስታንዳርድ ዲቪዬሽን ስንሰራ ደግሞ ስንት ተሰጥቶናል? 8.67 ተሰጥቶናል። and the local brokerage firms give ዓለም estimated expected risk free rate of return and required market return to be 6 and 11% respectively ተሰጥቷል። ስለዚህ ሪስክ ፍሪ ሬቱ 6% ነው። ማርኬት ሬቱ ደግሞ ስንት ነው? ማርኬት ሪስክ ወይም ማርኬት ሪተርኑ ደግሞ ስንት ነው? 11%። ስለዚህ ምንም ኢንቨስት ባናደርግ at a minimum 6% ሪተርን እንፈልጋለን። ማርኬት ሬቱ ሪስኩ ደግሞ ስንት ነው? 11% ነው ማለት። then required what is the required return on required rate of return on asset x and asset y ነው የተጠየቀ። ስለዚህ እዚህ ጋር የተሰጡንን ከዚህ ከጊቭን አውጥተናል ማለት ነው። በዚህ መሰረት ዜን መጀመሪያ ምንድነው የምናደርገው? ቤታዎችን የምንፈልገው የኤክስን ቤታ እና የዋይን ቤታ እንፈልጋለን። ስለዚህ የኤክስን ቤታ ለማግኘት ቅድም ባስቀመጥነው ፎርሙላ መሰረት correlations of x market multiplied by standard deviations of x divided by standard deviations of market ማለት። ስለዚህ የኤክስ ኮሪሌሽን ስንት ነበር? እዚህ ጋር የተሰጠን የኤክስ ኮሪሌሽን 0.45 ነው። multiplied by standard deviations of x standard deviations of x 10.56 ነው። divided by the market standard deviation 8.67 ነው። ስለዚህ የኤክስ ቤታው ምን ያክል ነው ማለት ነው? 0.55 ነው ማለት ነው። 0.55 ነው። and የዋይም ደግሞ ተመሳሳይ እንፈልጋለን። correlations of y asset market divided by multiplied by standard deviations of y divided by standard deviations of the market ማለት ነው። ስለዚህ 0.85 ሲባዛ በ12.15% divided by በ8.6% ስናደርግ ምን ያክል እናገኛለን ማለት ነው? 1.15 ማለት። ስለዚህ by default ምን ማድረግ እንችላለን? ማወቅ እንችላለን ከሁለቱ ቤታ የትኛው ነው ትልቅ? የትኛው ነው ቤታ ትልቅ? ቤታ የዋይ ነው አይደል? 1.16 ነው። ስለዚህ ተመሳሳይ ዳታ የሚሰጠን ከሆነ ቤታው ትልቅ ሆነ ማለት ሪስኩ ከፍተኛ ነው ማለት። ሪስኩ ከፍተኛ ነው ማለት ሪተርኑም ትልቅ ይሆናል ማለት። ዜን በካፒታል አሴት ሞዴል መሰረት ደግሞ እንሰራዋለን። ዜን ማርኬት ሪስክ ፍሪ ሬቱ 6% ተሰጥቶናል። እዚህ ጋር 6% ሲደመር ቤታ አግኝተናል። የኤክስ ቤታ 0.55 ነው። ዜን በቅንፍ ውስጥ ማርኬት ሬቱ 11 ነው ኤንድ ሪስክ ፍሪ ሬቱ 6 ነው። 11 ሲቀነስ 6 በነገራችን ላይ 11 ሲቀነስ 6 ስንት ይሆናል? 5% ይሆናል። 5% ማለት ሪስክ ፕሪሚየም ነው። ጥያቄ ላይ ሪስክ ፕሪሚየም ከተሰጠን ይሄንን እዚህ ጋር መቀነስ አይጠበቅብንም ማለት ነው። ዜን ይሄንን አባስተን ከ6 ጋር ስንደምረው ስንት ይሆናል ማለት ነው? expected return from asset x is
8.75 ነው የሚለው ስለዚህ x ላይ ኢንቨስት ካደረግን at a minimum expected የምናደርገው ሪተርን ምን ያክል ፐርሰንት ማምጣት አለበት ወደኛ 8.75 ነው የዋይን ስንሰራው ደግሞ ስንት ይሆናል ቤታው ብቻ ነች የምትለየው ቤታው 1.19 ይሆናል ዜን ሪተርኑ ስንት ይሆናል 11.95 ይሆናል ማለት ስለዚህ x y ላይ ኢንቨስት ካደረግን ደግሞ at a minimum 11.95 ሪተርን ወደኛ የሚያመጣ መሆን አለበት ማለት ነው ስለዚህ capital asset pricing ሞዴልን በመጠቀም require a minimum required return of any security በዚህ መልክ መስራት እንችላለን ማለት ነው ሌላኛው portfolio of beta ነው አሁን ያያየን ያለ ከዚህ በፊት ባየነው ፓርት ላይ ምንድነው ያለው የሲንግል አሴቶች ቢሆኑ 2-3 አሴቶችን ለየብቻ ነው የሰራነው የኤክስ አሴት እና የኤክስ ለሚባለው አሴት እና ዋይ ለሚባለው አሴት ነው ካፒታል አሴት ፕራይሲንግ ሞዴል በመጠቀም የሰራነው ነገር ግን portfolio of beta መስራት ይተበቅብን ይችላል ምክንያቱም if you have a group of different types of investments we should be determine one single beta for those different investment group or for those different types of asset ማለት so portfolio of beta is a weighted average of a beta of individual asset የእያንዳንዱን የኢንዲቪጁዋል አሴት ቤታ እንሰራና weighted average እንሰራለታለን ያ ምን ይሰጠናል portfolio of beta ይሰጠናል ማለት ስለዚህ portfolio of beta ለማግኘት the summations of weight ወይም proportion multiplied by the beta of the asset ማለት the beta of the asset ለምሳሌ suppose you have 10,000 investment in each 10 stock 10 የተለያዩ አክሲዮኖች ላይ ወይም 10 የተለያዩ ስቶኮች ላይ የ10,000 ብር ኢንቨስትመንት አለ and the amount invested in each stock which is 10% እያንዳንዱ 10 ስቶክ ላይ ምን ያክል ፕሮፖርሽን ያለ 10% ነው የሰጠነው ስለዚህ ሲደመር 100 ይሆናል ማለት ስለዚህ 10 ኢንቨስትመንት አለ ይሄን የ10,000 ብር ነው 10% weight አለው በእያንዳንዱ 10 ስቶክ ውስጥ ማለት and all stock have a beta of 1.2 each እያንዳንዱ ስቶክ ደግሞ 10 ስቶክ ቤታው ምን ያክል ነው ወይም አንሲስተማቲክ ሪስኩ ስቶኩን አፌክት የሚያደርግበት መጠን ስንት ነው 1.2 ነው ማለት ነው ዜን የተጠየቅነው ምንድነው what is portfolio of beta የመጀመሪያው ጥያቄ የዚህ ጥያቄ portfolio of beta ምን ያክል ነው ሁለተኛው ደግሞ what is the portfolio of beta if you sell one of the stock and reinvest another stock of the same price but of the beta of betaውን ብቻ በመቀየር ማለት betaውን 0.6 ሲሆንና 0.2 ሲሆን ምን ማለት ነው ከ10 አንዱን ሸጠን የተቀረውን 9ን መልሰን ኢንቨስት ብናረጋው እና betaውን 6 እና 2 ብለን ብናስብ required return ምን ያክል ይሆናል portfolio of betaው ምን ያክል ይሆናል ሶስተኛ ደግሞ የተጠየቀው what is the required rate of return of portfolio in B above which is risk free rate and market rates are 6% and 11% respectively ነው ስለዚህ እዚህ ጋር በሰራነው መሰረት risk free rate 6% ሲሆንና market risk 11% ሲሆን required rate ምን ያክል ይሆናል የሚል ጥያቄ ነው የተጠየቀው ስለዚህ ምን ማድረግ እንችላለን a የተጠየቀው portfolio of beta ነው ስለዚህ portfolio of beta ለማግኘት ቀደም ብለናል the weight or the proportions of that investment multiplied by the beta of that investment ስለዚህ 10 ኢንቨስትመንት ነው ያለን 10 ስቶክ ነው ያለን 10ም ያላቸው የዌት ወይም ከኢንቨስትመንቱ የሚወስዱት ድርሻ ምን ያክል ነው 10% ነው ስለዚህ 0.1 multiplied by 10 ስቶክ አለ then multiplied by betaው ማለት እያንዳንዳቸው ያላቸው የቤታ መጠን ስንት ነው 1.2 ነው ስለዚህ ስንት ይመጣል ስናባዛው ማለት ነው 1.2 ይሆናል ማለት ነው portfolio of betaችንም ለምንድነው portfolio of beta ተመሳሳይ ነው ያላቸው ፕሮፖርሽን ተመሳሳይ ነው እና ደግሞ ቤታቸውም ተመሳሳይ ነው ስለዚህ portfolio of betaው ተመሳሳይ ይሆናል ነገር ግን ዌታቸው የሚለያይ ቤታቸው የሚለያይ ቢሆን ለየብቻቸው ሰርተን እንደምራቸው ነበር ማለት ኦኬ ቢ ላይ ደግሞ የተጠየቅነው ምንድነው ካለን ቶታል ኢንቨስትመንት ወይም ደግሞ 10 ስቶክ ላይ ካለን የ100% ድርሻ ውስጥ 1% ወይም ደግሞ ከ10 ውስጥ አንዱን ወይም 10%ቱን በተለያየ አይነት ቤታ ነን ሲስተማቲክ ሪስክ ፋክተር በሚያደርገው ብንሸጠው
ፖርትፎሊዮ ሪስካችን ምን ያክል ይሆናል ነው። ስለዚህ ተመሳሳይና ለ10%ን እንሸጠዋለን የተቀረውን 90% ከ100% ደግሞ መልሰን ኢንቨስት እናደርጋለን። ዜን መልሰን ኢንቨስት በመናደርግበት ጊዜ በሁለቱም ኬስ ቤታችን ምን ያክል ነው 1.2 ነው ምክንያቱም ፖርትፎሊዮ ቤታችን ቅድም ስለሰራ ነገር ግን 10%ዋ ስትሸጥ ሁለት ኦፕሽን እንደተሰጠን አንደኛው ይህ 10% በሚሸጥበት ጊዜ ቤታው 0.6 ሆኖ ቢሸጥ ዜን ሁለተኛው ደግሞ ይህ 10% በሚሸጥበት ጊዜ ቤታው 2% ቢሆን አጠቃላይ ፖርትፎሊዮ ኦፍ ቤታው ምን ያክል ይሆናል ነው። ስለዚህ ሁለችን ቁጥር ብቻ በተሰጠን መሰረት በመተካት ምክንያቱም 10% ነው እየሸጥን ያለነው ዜድ የተቀረውን 90% ደግሞ መልሰን ኢንቨስት ያደረግን ነው። ስለዚህ ፖርትፎሊዮ ኦፍ ቤታችን 1.14 እና 1.28 ይሆናል ማለት ነው። ዜን ይሄንን በመጠቀም ደግሞ ሲ ላይ ተጠየቅነው ምንድነው ካፒታል ፕራይሲንግ ሞዴል በመጠቀም ኤክስፔክትድ ሪኳየርድ ሬት ኦፍ ሪተርን እንፈልጉ ነው የተባለው። ስለዚህ ኤክስፔክትድ ሪኳየርድ ሬት ኦፍ ለማግኘት ምንድነው የምናደርገው ሪስክ ፍሪ ሬት መልቲፕላይ ወይ ፕላስ ኤንድ ቤታ ኢንቱ ማርኬት ሬት ማይነስ ሪስክ ፍሪ ሬት ነው የምናደርገው። ስለዚህ ሪስክ ፍሪ ሬት 6% ተሰጥቶናል፣ ማርኬት ሬት 11% ተሰጥቶናል። ቤታ ደግሞ በሁለቱ ኬዞች ቤታ 1.14 እና 1.2 አግኝተናል። ስለዚህ 1.4 እዚህ ጋር እናስገባለን፣ 1.28 እዚህ ጋር እናስገባለን። ዜን ሪኳየርድ ሪተርኑ ስንት ይሆናል 11.70 እና 12.4% ይሆናል ማለት ነው። ስለዚህ ካፒታል አሴት ፕራይሲንግ ሞዴልን በመጠቀም የኢንዲቪጁዋል አሴቶችን ሪኳየርድ ሪተርን መስራት እንችላለን። የፖርትፎሊዮዎች ወይም የግሩፕ ኦፍ ኢንቨስትመንትም ሪኳየርድ ሬት ኦፍ ሪተርን በዚህ መልኩ መስራት እንችላለን ማለት ነው። ሌላኛው ለዚህ ቻፕተር የምናየው the security market line የምንለው ወይም CML የምንለው so this the depiction of the capital asset pricing model graph that reflect the required rate of return for each level of non-diversified risk or beta ማለት ነው። ይሄ ደግሞ ቤታውንና required rate of returnን በግራፍ የምንገልጽበት security market line የምንለው ነው። ለምሳሌ ቀደም ባየነው ኤግዛምፕል ወይም ደግሞ እዚህ ጋር በተሰጠን ኤግዛምፕል suppose required rate of return 7% ቢሆን and market rate ስንት ቢሆን 11% ቢሆን always y axis ሪተርን ይይዝልናል x axis ደግሞ ቤታን ይይዝልናል። ስለዚህ ቤታው እዚህ ጋር ከታች x axis ይይዛል ሪተርኑ y axis ይይዛል and required rate of return 7 ነው። ምን ማለት ነው? ምንም አይነት ሪስክ ባንወስድ ቤታው 0 እንኳን ቢሆን ማለት if we are not taking any risk 7% ኢንተረስት እናገኛለን 7% ማክሲመም። ስለዚህ at a minimum required ሪተርናችን ከ7% በላይ መሆን አለበት። ስለዚህ እቺን እንይዛለን። ዜን ማርኬት ሬቱ ደግሞ ስንት ቢሆን 11% ቢሆን 11% ደግሞ ቢሆን እዚህ ጋር ይሆናል ማለት ነው። ዜን ከዚህ ጀምረን ወደዚህና ለምንድነው እንደዚህ የምናደርገው ቀጥ አድርገን የምናሰምረው ለምንድነው ፖዚቲቭ ሪሌሽንሺፕ ስላላቸው ቤታው እየጨመረ ስለሚሄድ ሪስኩም እየጨመረ ይሄዳል። እንዳትረሱ በሁለቱ መካከል ያለችው ፖይንት እቺ ፖይንት ምን ትባላለች? በማርኬት ሬቱና በሪስክ ፍሪ ሬቱ መካከል ያለችው ሬት ምን ትባላለች? ፕሪሚየም ሪስክ ፕሪሚየም እንላታለን። በ11 እና በ7 መካከል ያለው ማለት ነው። ነገር ግን ይህ CML ወይም ሴኩሪቲ ማርኬት ላይን it can be shifted ሊያደርግ ይችላል። shift ሊያደርግ የሚችልባቸው አንደኛ ምክንያት ምንድነው? ኢንፍሌሽን which is expectation ነው። Changing inflation rate can occur due to the changing factors such as international event or government fiscal or monetary policy. ስለዚህ ኢንፍሌሽን በተለያዩ ምክንያቶች ሊፈጠር ይችላል። የዋጋ ንረት የምንለው ነው። በኢንተርናሽናል ኢቨንቶች በጦርነት ሊሆን ይችላል፣ በተለያዩ ኬዞች ሊፈጠር ይችላል። ወይም ደግሞ ገቨርንመንት በሚወስዱት የፊስካል ኤንድ ሞኔታሪ ፖሊሲ inflation ሊኖር ይችላል። changing inflationary expectation affect the risk free rate of return which return result a parallel shift of SML ወይም security market line in direct response of magnitude or the direction of change. ስለዚህ risk which is inflation የሚጨምር ከሆነ የኛ risk free rate አብሮ ከፍ ይላል ማለት። ስለዚህ ግራፉም አብሮ ምን ያደርጋል ማለት ቀደም ያየነው ግራፍ ወደ ላይ አብሮ ከፍ ይላል። and ኢንፍሌሽን የሚቀንስ ከሆነ ሪስክ ፍሪ ሬቱ ይቀንሳል። ሪስክ ፍሪ ሬቱ ቀንሰ ማለት ደግሞ ግራፉን ወደ ታች አብሮ ዝቅ ይላል ማለት። ስለዚህ ይሄንንም በግራፍ እናየዋለን። ሌላኛው ይህ SML ቼንጅ የሚያደርግበት shift የሚያደርግበት ደግሞ ሪስክ አቨርሰር changing the risk averse resulted from changing a test's
and preference of investment, or which is expectation of hard time. ለምሳሌ ኢንቨስተሮች ቀጣይ ዓመት ጥሩ ነገር ሊሆን አይችልም፣ ኢኮኖሚው ጥሩ ይሄድ አይደለም፣ ፖለቲካው ጥሩ ይሄድ አይደለም፣ ስለዚህ ብለው ከኢንቨስትመንት ሲቆጠቡ ወይም ደግሞ ጥሩ ነው ብለው ኢንቨስት የሚያደርጉበት ወይም ደግሞ በሚወጡበት ጊዜ ይህ ግራፍ ኤስኤምኤል ቅድም ያለው ግራፍ ምን ያደርጋል ማለት ነው? ስሎፑ ይለዋወጣል። ዜን ግራፉን በዛው ልክ ይለወጣል ወይም ሽፍት ያደርጋል ማለት። then the slope of SML which is ቅድም ያለው the slope of security market ላይ በማርኬት ሬቱና በምኑ መካከል ነው ያለው? በሪስክ ፍሪ ሬቱ መካከል ነው። it reflect the general risk preference of investor in a marketplace ወይም ደግሞ risk premium የምንለው ማለት። ስለዚህ ለምሳሌ ቅድም ባየነው ኤግዛምፕል ኢንፍሌሽን ነው ማለት። ኢንፍሌሽኑ በ3% ቢያድግ 7% ነበር ኢንፍሌሽኑ። እዚህ ጋር ያለው ጥያቄ ተሰጥቶናል። 7% ነበር ኢንፍሌሽኑ፣ ወደ 10% ቢያድግ ምን ይሆናል? ሪኳየርድ ሪተርኑ ደግሞ ከ11 ወዴት ያድጋል ማለት ነው? ወደ 14 ያድጋል። ስለዚህ ግራፉ ኤስኤምኤል የምንለው ግራፍ ወደ ላይ አብሮ ከፍ ይላል። ምክንያቱም ሪስክ ሲጨምር፣ ኢንፍሌሽን ሲጨምር ሪስክ ፍሪ ሬቱ ይጨምራል። ሪስክ ፍሪ ሬቱ ከጨመረ ደግሞ ሪኳየርድ ሬት ኦፍ ሪተርኑ ይጨምራል። ስለዚህ ለምሳሌ እዚህ ጋር እንደምናየው ኢንፍሌሽን በስንት የጨመረው? በ3 ነው የጨመረው። ኢንፍሌሽን በ3 ጨመረ ማለት በፊት የነበረን ሪስክ ፕሪሚየም 5% ከሆነ 3 እንደምርበት 8 ይሆናል። ዜን ሪስክ ፍሪ ሬታችን ስንት ይሆናል ማለት ነው? 10% ይሆናል። ዜን ማርኬት ሬቱ 11 ነበር፣ ኢንፍሌሽኑ በ3 ስላደገ ማርኬት ሬቱ ስንት ይሆናል? 14% ይሆናል። ስለዚህ አብሮ ተያይዞ ከፍ ይላል ማለት ነው። ሁለተኛው ሪስክ አቨርሰል ቅድም ያለው ነው which is እዛው ሆኖ ሪስክ ፍሪ which is ምንድነው ሪስክ ፍሪ ሬቱ እዛው ሆኖ ነገር ግን ሰዎች የበለጠ ሪስክ በመውሰዳቸው ወይም ሪስክ ባለመውሰዳቸው ምክንያት ግራፋችን ምን ሊያደርግ ይችላል? ስቲፐር ሙቭ የምንለውን በዚህ መልክ ሙቭ ሊያደርግ ይችላል። ለምሳሌ assume on example 9 above ቅድም ያየነው at the result of recent economic event investor have become more risk averse case a new higher market risk of ምን ማለት ነው? ሪስክ ፍሪ ሬቱ አልተለወጠም፣ ነገር ግን ኢንቨስተሮች ያለውን ኢኮኖሚ ሁኔታ ያዩና ኢንቨስት ሲያደርጉ በጣም ከፍተኛ የሆነ ሪተርን ይፈልጋሉ። ምክንያቱም ወደፊት ትልቅ ሪስክ ይመጣል ብለው ካሰቡ አይ ገንዘቤንማ ዝም ብዬ አልሰጥም፣ የማገኘውም ሪተርን ከፍ ማለት አለበት ብለው ይጠይቃል። ስለዚህ ሪስክ ፍሪ ሬቱ አልተነካም፣ 7% ነው። ነገር ግን ምኑ ብቻ ነው የተለወጠው? በኢንቨስተሮች ሪስክ በጣም የሪስክ ስጋት ስላለባቸው ኦኬ ሪስኩ ከፍተኛ ስለሆነ ምን አድርጉልን? ሪተርናችንንም ከፍ አድርጉልን ይላሉ። ስለዚህ ቅድም በነበረው 7% እያለ ዜን በዚህ መልክ ነበር ግራፉ። ነገር ግን ሪስክ ፍሪ ሬቱ እዛው ሳይለወጥ which is security market ላይ ነው፣ ግን በዚህ መንገድ ከፍ ብሎ ሊታይ ይችላል ማለት። ለምንድን ነው በዚህ መልክ የሚሆነው? ከ11 ወደ 14 ከፍ ስላደረገው ነው። ምክንያቱም ቅድም 11% ላይ ብቻ ነበር required return፣ አሁን ግን ኢንቨስተሮቻችን ብዙ ሪስክ ይኖራል ብለው ኤክስፔክት ስለሚያደርጉ ሪተርናቸውን ከፍ ያደርጉታል። ስለዚህ ወደ 14 ከፍ ያደርጉት በዚህ ልክ ስቲፐር ሙቭ በምንለው ግራፉ ከፍ ይላል ማለት። this a greater risk averse result higher required rate of return for each level of risk ማለት። ስለዚህ ኢንቨስተሮች ከፍተኛ ሪስክ አለ ብለው የሚፈሩ ከሆነ ምን ያደርጋሉ? የሚጠይቁት ሪተርንንም ከፍ ያደርጋሉ። በዚህ መሃል ግራፉን በዚህ ልክ ሙቭ ያደርጋል ማለት ነው። ኦኬ ውድ ቤተሰቦቼ ለፋይናንሻል ማኔጅመንት 1 ቻፕተር 4 ይዤላችሁ የመጣሁት ይሄን ይመስላል። ኔክስት በቻፕተር 5 እንገናኛለን። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።